የተወደዳችሁ ወገኖቼ ዛሬ ትክክልና ስህተት የሆነው ምንድን ነው ትክክል ወይም ስህተት መሆኑ ልዩነት ያመጣሉ ወይ በሚል ርስ ዛሬ አብረን እናጠናለን እንጸልይ ክብርና ምስጋና የሚገባ የዘመናት አመላክ ጌታ ኢየሱስ ክርስቶስ ፈቃድ ልጆችህን በዚህ ምሽት አብረን ስላለህን እናመሰግናለን ቃልህን ከፍተናል በኢየሱስ ስም እንድናስተውለ ውርዳን መንፈስ ቅዱስ ይውረድልን በመካከላችን ይለፍ ይህን የበረከት ጊዜ እንዲሆንልን እንለምንሃለን በምንቆያት በዚ ቆይታችን ውስጥ አብዝተህ አብዝተ ከፊታችን እንድላፍ እንጠይቃለን በኢየሱስ ስም አሜን አንድ ቀን አንድ ሰው በጣም ተበሳጭቶ ወደ ፖሊስ ጣቢያ ዋና መስሪያ ቤት ሄደ አንድ ሰው ወደ ቤቱ ገብቶ ውድ እቃዎቹን ወሰደበት ሌባውን አየና ፖሊሶቹ አንድ ነገር እንዲያደርጉለት ጠየቀ በመሆኑም ሀላፊ ወደ አንድ መጽሐፍት ቤት አስገባውና ሰውየውን የወንጀል መዝገብ ያላቸውን ሰዎች ፎቶግራፍ መመልከት ሌባውንም አውቆ እንደሆነና እንዳልሆነ እንዲገነዘብ ነገረው መኮነኑም ድንገት እንዲህ አለ ለአንድ ደቂቃ ቆይ አለ በገጹ ላይ ያለውን ፎቶግራፍ ጠቆም አድርጎ በጥንቃቄ ይመለከት ነበረ ከፎቶውም ወደ ሰውየው ፊት ወደ ኋላ መልሶ ተመለከተ ይሄኔ አንተ ነህ አለ ፖሊሱ እናም ለእስርህ የላቀ ፍርድ ቤት ትእዛዝ አለ የቆየ የትእዛዝ አለ ይላል በመጨረሻም ፍትህ ለማግኘት ወደ ፖሊስ ጣቢያ ዘልቆ የገባው ይህ ሰው በቁጣ የተሰረቀው የቤት ባለቤት ወንጀለኛው መሆኑን አስተዋለ ወንጀልና አመፅ አንተ ባልጠበቀው ቦታ እንኳ በየቦታው ያሉ ይመስላል ይህ ቦታ የሚገኘው በስራ ቦታ በትምህርት ቤቶች በገበያ አዳራሾች በአብያተ ክርስቲያናት ውስጥ ነው እንዲሁም የተደራጀ የወንጀል ሳይሆን በግል የሚደረግ ወንጀሎችም ሞልተዋል ወጣቶችም ሆኑ አረጋውያን ብዙውን ጊዜ በወንጀል ድርጊት ውስጥ ሲሰማሩ እንመለከታለን ማለትም ወንጀል መዝገብ ሳይኖራቸው እነሱ ተደብቀው በወንጀል ውስጥ የሚሰሩ ብዙ አመፀኞች አሉ የአመፅ የግድያ እንዲሁም ብዙ ጉዳዮች ሰዎችን ለሚገድሉ ሰዎች ከጊዜ ወደ ጊዜ ዛሬ እየበዛ እንደሄደ እናነባለን ወንጀል በምድራችን ላይ ገብተዋል ሰዎች ይታሰራሉ በካቴና እስር ቤት ይወረወራሉ እንዲህ አይነቱ ወንጀል እየጨመረ የመጣበት ምክንያት ምንድን ነው ብለን ስናስብ ከአመፅና ከህገ ጠልነት በስተጀርባ ያለው ነገር ምን እንደሆነ እናስተውላለን አለማችን ዛሬ ምን እየሆነች ነው እስኪ ተመልከቱ ህፃናት ሽጉጥ ይዘ ይወጣሉ አዋቂዎች ሌብነት ግድያ ዝርፍያ የራሳቸው ያልሆነ ንብረት መመኘት እነዚህ ሁሉ የተወሰኑ ናቸው በምዕራቡ ዓለምና በበለጸጉ ዓለም ሀገሮች ውስጥ ጥያቄ የሚያነሱ ተጠራጣሪና ፈታኝ የሆኑ ወጣቶች አዲስ ትውልድ ብቅ ብለዋል እነዚህ ወጣቶችም በብዙ ወንጀልና በሱሶች የተዘፈቁ ናቸው ለእነሱ አርያ የሚሆኑት ማን ነው ብዙ ጊዜ ለጊዜው እየኖሩ ወዳሉ አዝናኝ አትሌቶች ይሳባሉ አብዛኛዎቹ ወላጆቻቸው ሲዋሽ ወይም ሲሰርቁ ይመለከታሉ ወላጆቻቸው ያደርጉትን ደግሞ እነሱ መልሰው ያደርጉታል ወላጆቻቸው ሽጉጥ ገዝተው ይሰጧቸዋል ደና ነገር እንደመስጠት ይህንን ሽጉጥ እንዲገሉበት ነው የሚሰጧቸው ወላጆቻቸው ኢሞራል ይሆናሉ እነሱን ከነሱ ደህና ነገር ይጠብቃሉ ስለዚህ ይሄ ሊሆን አይችልም ዛሬ ለልጆቻቸው ይሄ ይሻላቸዋል እነሱ የፈለጉትን ያድርጉ የሚባል ነገር ህግ ጠልነት በአለም ዙሪያ ላይ ተሰራጅቷል ስለዚህ ወላጆቻቸውም ለልጆቻችን እንጠነቀቃለን ለሞራላቸው ይባላል ይሄ ህግን ሲያፈርሱና ልጆቻቸው ሰው ሲገድሉ ማየት ዛሬ እየተለመደ ሆኗል የእግዚአብሔር ህግ አይተባበሩም እነዚህ ሰዎች በፍጹም በዛሬ ጊዜ ያሉ አንዳንድ አቤተ ክርስቲያናትም እንኳ አምላክ ትክክል ስህተት የሆነውን ነገር በተመለከተ ያለውን መስፈርት እንደማይሰራ እንደማይተገብር እያስተማሩ ነው ያሉት ህግ ተሽሯል ህግ አይሰራም ይላሉ ዛሬ ታዲያ ሰዎችን እንግደል ወይስ ምን እናድርግ ምንድን ነው ስራችን ዛሬ መግደል ተፈቅዷል ማለት ነው መስረቅ ተፈቅዷል ማለት ነው ወንጀል መስራት ተፈቅዷል ማለት ነው የሌላውን መመኘት ተፈቅዷል ማለት ነው ስለዚህ በሰው ላይ ክፉ መስራት ተፈቅዷል ማለት ነው ወንጀል የለም ማለት እነዚህ ልጆችስ ህግ የለም ብለን ካስተማር ናቸው ምን እንዲማሩ ነው የሚፈልገው እግዚአብሔር አለ ያለውን እኛ የለም ምንላቸው ህጎቹ ተሽረዋል ይላሉ ብዙ ቤተክርስቲያናት ህጎቹ ተሽረዋል ህጎቹ ተሽረዋል ብለው ይናገራሉ አስ አስፈላጊ አይደለም የሚሉም ደግሞ ሌሎች አሉ አስፈላጊ አይደለም አሁን ህግ አለ ግን ሪሌቫንት አይደለም በአሁኑ ሰዓት አስፈላጊ አይደለም ብለው የሚያምኑ ብዙ ሰዎችን ደግሞ ታገኛላችሁ ሌላው ደግሞ ሌላ ወገን ደግሞ በአራተኛው ነገር ህጎቹን መጠበቅ አይቻልም በጣም ከባድ ናቸው ስለዚህ እነዚህን ከባድ ህጎች ጠብቀን ልንችላቸው አንችልም የሚል አይነት እሳቤ ይኖራቸዋልና ብዙ ሰዎች በሀሳባቸው ወደ ላይ የተመሰጡ ይሄን ነገር እንዴት እንችለዋለን በምንስ አይነት እንድንቋቋመው እንችላለን የሚሉ ሰዎችን እናያለን ብዙ ሰዎች የስነ ምግባር መመሪያ ሳይኖራ ቸው የራሳቸውን ነገር እያደረጉ ነው ህብረተሰቡ የፈረሰ ቤት እየሰራ ነው ከቁጥጥር ውጭ የሆኑ ልጆችንና ከባድ ወንጀሎችን እያጨደ ነው ዛሬ ህብረተሰቡ ስለዚህ መኖር ያቃተው ራሱ ባመጣው ጣጣ ነው በእግዚአብሔር ህግ ላይ ተገዳደሩ የእግዚአብሔርን ህግ ሲገዳደሩ ቤታቸው ፈርሶላቸው እየቀረ እንገኛለን በሆሴ ስምንት ሰባት ላይ ነብዩ ሆሴ ቃል ይህ ነው ነፋስን ዘርተዋል አውሎ ነፋስን ያጭዳሉ ይላል ስለዚህ ነፋስን ዘርቶ ደና ነገር ማጨድ አይቻልም ነፋስን የዘራ አውሎ ነፋስ ያጭዳል ይሄ ነው አሁን ሆሴ እየተናገረ ያለው ይሁን እንጂ አንድ ሁኔታ ትክክል ወይም ስጠት መሆኑን የሚወስነው ማን ነው ጥሩ ሰዎች እንኳ ሳይቀር በስነ ምግባር ረገድ ብዙውን ጊዜ ፍጹማን ያልሆኑበት ጊዜ አለ ይሄ የተለመደ ነው በምሳሌ 5 ላይ እንደዚህ የሚል የእግዚአብሔር ቃል ተጽፎ እንመለከታለን መጽሐፍ ቅዱስ እንደሚነግረን ይህ መልካም ነውን ወይንስ መጥፎ ነው ብለን ለመፍረድ ጥሩ ፈራጆች ለመሆን የምሳሌ መጽሐፍን ማንበብ በቂ ነው ለሰው ቀን የምትመስል መንገድ አለች ፍጻሜዋ ግን የሞት መንገድ ነው አዎ የቀን የምትመስል መንገድ አለች ሰዎች ቅን ነው ብለው ይሄዳሉ ግን የሞት መንገድ ነው ይልናል ምሳሌ እውነታው ግን አብዛኛውን ጊዜ ተፈጥሯዊ ልባችን ትክክልና ስህተት ስለሆነው ነገር እውነቱን ማወቅ አይፈልግም ሐዋርያው ጳውሎስም ትንቢት እንደዚህ ብሎ ተናግሮ ነበረ በጊዜው ሁለተኛ ጢሞቴዎስ 43 ላይ እንደዚህ ይላል ህይወት የሚገኝበትን ትምህርት የማይታዘዙበት ዘመን ይመጣልና እንደ ገዛ ምኞታቸው ይሄዳሉ ነገር ግን ጆሮቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ ሰው ደስ የሚለውን አስተማሪ ነፍሱ የምትቀበለውን ይሄ ነው ስለሱ ባለጸግነት ስለሱ ትልቅነት ስለሱ መክበር ስለሱ መዳን የሚናገር አስተማሪ ነው እንጂ የሚፈልገው የእግዚአብሔር እውነቱን ቃል መናገር የሚናገር የሚፈልግ ሰው ዛሬ የለም ለዚህ ነው ዛሬ እነሱ ጋር ትንቢት የሚናገሩላቸውን የሚያንቆለጳጵሷቸውን ሰዎች ብቻ ነው የሚያምርቱት ስለዚህ ነው ሁለተኛ ጢሞቴዎስ አራት አራት ላይ እንደዚህ ላል እውነትን ከመስማት ጆሮቸውን ይመልሳሉ ወደ ትረት ፈቀቅ ይላሉ ይላል የግዚአብሔር ቃል ሲናገር ሳለ አዎ ጳውሎስ የተናገረ ወደ ተረት ተረት ይሰማሉ ሰው ዛሬ እውነትን መስማት አይፈልግም እውነት መራራ ነች እውነት ክፉ ነገር አለባት እውነት ዋጋ ታስከፍላለች ስለዚህ እውነትን መስማት ብዙ ሰው አይፈልግም አዎ ለማለት አስደንጋጭ ነገር ግን መመሪያውን በመጣስ ነፃነት ልናገኝ አንችልም ህግ ጠስሶ እንዴት ነው ሆነ ይቻ ሀገር ውስጥ ህግ ባይኖር ሰው እንዴት ነው የሚኖረው ሰው የመግደል የመዝረፍ መብት ቢኖረው እንዴት ነው ቤቱ የሚገባው እንዴት ነው በሰላም የሚገባው ዛሬ ፖሊስ የሚቆመው ለምንድን ነው ህግ ለማስከበር አይደል እኔ ይህንን ነው ማየት የሚያስፈልገው ትክክልና ስህተት የሆነውን ነገር የምታስወግድ ከሆነ ስርዓት አልበኝነት የሚያስከትለው ውጤት ለማንም ለማንም የሚበጃ አይደለም እና ሊያስደንቅም ደግሞ አይገባም ስለዚህ አልበኝነት ሲበጣ ህግ የለም ለሚል ሰው ይሄ አስደናቂ ሊሆን አይገባም የትራፊክ ምልክቶችና ማስጠንቀቂዎች በሙሉ ብታስወግድ በመንገዶችና በአውራ ጎዳናዎች ላይ ትርምስ ይፈጠራል በፍጹም ህጎችን ማስወገድ እውነተኛ ነፃነት አያስገኝም የበለጸገ ማህበረሰብ መመስረት አንችልም ይህን ስንረሳ ደግሞ ልንበለጽግ አንችልም መበልጸግ የሚቻለው ህግ ሲኖር ብቻ ነው ከረጅም ጊዜ በፊት አምላክ ከወንጀል ነፃ የሆነ ህብረተሰብ እንዲኖር መመሪያ ሰጥቷል ደግሞም ሁሉ ጊዜ እንዲህ አይነት ድርጊት ቢፈጸም ኖሮ ወንጀል ፈጽሞ አይኖርም ነበረ እግዚአብሔር አምላክ ህጉን በሰጠበት በዛ ጊዜ ህጉን ሲያስቀምጥ ሳለ ወንጀል እንዳይኖር ብሎ ነው ያን ያስቀመጠው ሁሉም ሰው በምድር ላይ በማንኛውም ቦታ አስተማማኝና ደስተኛ ይሆናል ህግ ቢኖር የእግዚአብሔር ህግ ቢኖር ሰው በጣም ደስተኛ ነው የሚሆነው አይከፋም ዛሬ ግን ስለ እግዚአብሔር ህግ ሰዎች ይጣላሉ ዘጻት ምራፍ 20 ቁጥር 20 ላይ ሄደን ከማንበባችን በፊት የእስራኤል ልጆች በሲና ተራራ ላይ ሰፍረው በነበረበት ወቅት እግዚአብሔር ሊገናኛቸው መቶ እንዲህ አላቸው ዘጻት ሁለቱ ላይ ከግብፅ ምድር ከባርነት ቤት ያወጣ ሁ እግዚአብሔር አምላክ ይላል ሰዎች በባርነት ህግ በሌለበት በተጣሰበት የሰው መብት በማይከበርበት ምድር እግዚአብሔር ነው ያስወጣቸው እዛ ውስጥ ያስወጣቸው ህግ ባለበት ስፍራ ይዟቸው መጣ ሰው እንደ በሚቆጠርበትና መብት ያሰጣቸው ህጉ ነበር ሌላው አይደለም ሌላው አይደለም እሱ ነው መብታቸውን በመጀመሪያ ጌታ ራሱ ከባርነት ነፃ እንዳደረጋቸው ገለጸ በፊታቸው ቀይ ባህርን የከፈለው እርሱ ነበረ እርሱ ጠባቂያቸው ነበረ በሌላ አነጋገር እጠነቀቅላችኋለሁ ልትታመኑብኝ ትችላላችሁ ነው ያለ ያለው ክርስቶስ ኢየሱስ ክርስቶስ ኢየሱስ ለኛ ይጠነቃል ስለዚህ ነው እግዚአብሔር እኛ እንድንታመድበት በሙሴ ላይ አስርቱን ትእዛዛት በጣቱ በራሱ እጅ ጽፎ ለሙሴ ሰጠውና ሙሴ ይዞ የወረደው ከዛም በሰላምና በደህንነት እንዴት መኖር እንደሚችሉ እንዲያውቁ መለኮታዊ ህግ ለሁሉም ነገር አበረከተላቸው ይህም ሰው ትክክልና ስተት የሆነውን ልዩነት እንዲያውቅ ረዳው ስለዚህ ሙሴ በእጁ ይዞ የመጣው ህግ በጣም ጠቃሚ ህግና በጣም ወሳኝ ነበረ በሲና ተራራ ስለተናገረ ህግ በዝርዝር በፍጥነት እንመልከት እስኪ በተዛት 20 ላይ ስለ አስርቱ ተዛት የተነገረው እንመልከታለን አንደኛው በፊቴ ሌላ አምላክ አይሁንልህ የሚለው ነው ከዚህ ውስጥ እግዚአብሔር ሌሎችን አማልክት አይፈልግም እግዚአብሔር አምላክ አይፈልግምና ከእኔ ውጭ ሌላ አምላክ አያስፈልግም አለ አያስፈልግም ሁለተኛው ህግ ደግሞ ለእስራኤል ልጆች ሲሰጣቸው እንደዚህ አለ በማናቸው ምሳሌ የተቀረጸው ምስል ለአንተ ከቶ አታድርግ አትስገድላቸው አታምልካቸውም እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና በሚጠሉኝ እስከ ሺህ ድረስ ፍርድን የማመጣ ብሎ እግዚአብሔር ይናገራል ስለዚህ እግዚአብሔር የተቀረጸ ምስል ምናልባት የቅዱሳን ምስል ሊሆን ይችላል ወይም ደግሞ የወንዞች የተራሮች ወይም ደግሞ የሌላ ሸንተረሮች ምስል ሊሆን ይችላል ወይም አምላክ ብለን የምንደግፋቸው የጣወታት ምስል ሊሆን ይችላል እግዚአብሔር እነሱን አትስገድላቸው አታምልካቸው እኔ ቀናተኛ አምላክ ነኝና ብሎ ሲናገር እንመለከታለን ወደ ሶስተኛ ሆግስ ደግሞ የእግዚአብሔርን የአምላክህን ስም በከንቱ አትጥራ ይላል አሁ በውሸት በእግዚአብሔር ስም እግዚአብሔር እንዲያደርገኝ ይግደለኝ ኢየሱስን የሚባሉ መላዎች አሉ እነዚህ መላዎችን እግዚአብሔር አይፈልጋቸውም ሰው በቅንነት እንዲኖር ነው የሚፈልገው እውነት እውነት ሀሰት ሀሰት ብላችሁ ተናገሩ ያቆብ ላይ የሚናገረው ምንድ ነው አዎ ወይም አይደለም በሉ ነው የሚለው እሱ ነው የኛ መሀላ ሊሆን የሚገባው አዎ ካልን እውነት ማለት ነው እና ዝም ብለን በእግዚአብሔር ስም ተነስተን ሰማይና ምድር አለማትን የፈጠረበትን እንዲሁም በፍርድ የሚያመጣውን ስም እኛ ዛሬ በየጠቀስን ፍርድ ልንወስድ አይገባንም የእግዚአብሔርን ስም በከንቱ መጥራት የለብንም አራተኛው እንደዚህ ይላል የሰንበትን ቀን ትቀድሰው ዘንድ አስብ ስድስት ቀን ስራ ተግባርን ሁሉ አድርግ አራተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው ሰንበትነቱ የእግዚአብሔር ነው ይኛ አይደለም ስለዚህ በዚህ ወንድ ልጅ ሴት ልጅ ገረድ ሎሌ እንግዳህ በሱ ምንም ስራ አትስሩበት ብሎ ሲናገር እንመለከታለን በቤት ያለ እንግዳ ሁሉ ይረፍበት ብሎ ሲናገር እንመለከታለን ይህ የሰጠው አራተኛው ግን ወደ አምስተኛው ህግ ስኔ ደግሞ እናትና አባትህን አክብር ይላል እድሜህ ይረዝም ዘንድ እግዚአብሔር በሰጠ ምድር አዎ በዛ ጊዜ እናትና አባቶቻችን ሽማግሌዎችን የማክበር ስርዓት የተሰጠን ስለዚህ ሰዎችን የማስቀደም የማሳለፍ ስርዓት ተሰጥቶናል ስድስተኛው ትእዛዝ አትግደል የሚል ነው ሰው እንዲገድል እግዚአብሔር ፈቃድ አልሰጠም አትግደል ማንንም መግደል አያስፈልግም ስለዚህ የግድያን ስርዓት እግዚአብሔር ሰጣቸው ሰባተኛው አታመንዝር ይላል ምንዝርና በፍጹም በእግዚአብሔር ዘንድ የተወገዘ ኃጢአት ነው በምንዝርና የሚመጡ ብዙ ሰበቦች አሉ በምንዝርና ኃጢአት የሚመጣ ብዙ በሽታ ስላለ ነው እግዚአብሔርን አታ መንዝር ያለው ከበሽታ ነፃ እንድንሆን ለእኛ አስቦ ነው ነፃነት ስለሆነ ነው አንተ ነፃነት የምታገኘው ከሰው ወደ ሰው ከሚተላለፈው በሽታ ነፃ እንድትሆን ስለፈለገ ነው እግዚአብሔር ይሄ ሁሉ ህጎቹ ለጥቅማችን የተሰጡት ለሰው አይደለም ሌላው ደግሞ ትስረቅ አለ ምክንያቱም እኛን ሲሰርቁን ስለማንፈልግ ሰውን መስረቅ አያስፈልግም እና ለዚህ ነው እግዚአብሔር አትስረቅ ያለው ዘጠነኛው በባለንጀራ ላይ በሐሰት አትመስክር አለ ሐሰተኞች የእግዚአብሔር መንግስት አይገቡም እና በሐሰት ምስክርነት እግዚአብሔር አጥብቆ ይጠላዋል አጥብቆ ይጠላዋል እነዚህን ምስክርነቶች እግዚአብሔር አይፈልጋቸውም ስለዚህ እውነተኞች እንድንሆን እግዚአብሔር ስለፈለገ ነው አስረኛው ትእዛዝ የባለንጀራን ቤት አትመኝ የባለንጀራን ሚስት ሎሌውንም ገረዱንም አያውንም ንብረቱንም ብሎ ሲናገር እንመለከታለን ስለዚህ ይህንን በሙሉ ማናቸውንም አትመኝ ካለን የሰው ንብረት አያስፈልግም ማለት ነው ያለህ ይብቃህ የሚለው የእግዚአብሔር ቃል በቂ ነው ማለት ነው በጢሞቴዎስ ላይ ያለኝ ይበቃኛል የሚል እጅግ ማትረፊያ ነው የሚለውን ቃል ይሄ ይደግፋል እና በዚህ ጉዳይ ላይ ሰዎች ሁሉ ይሄ ህግ ቢኖር ኖሮ ከማንኛውም ህግ በላይ ነው አምላክ እኛ ሰዎች ምን ያህል መርሳት እንደምንችል ስለሚያውቅ አስርቱን ትእዛዛት በጣቱ በሁለት ድንጋይ ጽላቶች ላይ ነው የጻፋቸው እግዚአብሔር ለሰው እንኳን አልሰጠውም በእጁ ነው የጻፈው በጣቱ እግዚአብሔር እነዚህን ጽፎ አስቀመጣቸው በራሱ እጅ ማንንም አያምንም እግዚአብሔር በህጉ ጉላ አይደራደርም ሌላውን ሁሉ ቅዱሳን ሰዎች ናቸው የጻፉት ህጉን ግን ራሱን የጻፈው ሌላ ማንም አልጻፈም ለሙሴም አልፈቀደለትም ዘጻ 31 18 እግዚአብሔርም ከሙሴ ጋር በሲና ተራራ ላይ የተናገረው በፈጸመ ጊዜ ይለና ለዛ ጋር ይደርስ እናረብሳለ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለት ምስክር ጸላቶችን ሰጠው ይላል ሙሴ ድንጋዮችን ሰጠ እግዚአብሔር ደግሞ በምስክር ታቦት ላይ እነዚህን ጽፎ በእጁ ለሙሴ መልሶ አስረከበው ያ ነው እግዚአብሔር በእጁ የጻፈው ተብሎ የተጻፈው ሁለቱ የድንጋይ ጽላቶች በእግዚአብሔር እጅ ተጽፈው ተሰጡ ምንም እንኳን አምላክ ህጉን በጽሁፍ ሲሰጥ ይህ የመጀመሪያ ጊዜ ቢሆንም ለዘላለም ይኖራል ዘላለማዊ ሊለወጥ የማይችል የስነ ምግባር መስፈርት የአምላክ ሰማያዊ መስተዳደር መሰረት ሆኖ ይቀጥላል ይህግ የሚሻር አይደለም ዛሬ ትተነው ነገ የምንቀጥለው ነገር አይደለም ለዘላለም የሚቆይ እንዲያውም መላእክት እንኳን በአምላክ ትእዛዝ ይምራሉ የአምላክ ህግ የመከተል አሊያም ህጉን ችላ የማለት በህጉ ላይ የማመፅ ምርጫ ለመላክ ተሰጥቷቸው ነበረ ለዚህ ነው መላእክት እንቢ ባሉ ጊዜ ከሰይጣን ጋር ሰይጣን ሆነው አብረው የወረዱት ከዲያብሎስ ጋር አብረው ዳብሎስ ነው በዚህ ምድር ላይ የወረዱበት ምክንያቱ ይሄ ነው ያንን ባለማለ ሰይጣንና መላእክቱ ለማመፅ መረጡ ይህ የአመፅ ሰማይ እንዲባረሩ ምክንያት ሆኗቸዋል ስለዚህ ሰማይ ለቀው ወደ ምድር መጡ በራ ዮሐንስ ምራፍ 12 ቁጥር 7 ላይ እንደዚህ ላል መጽሐፍ ቅዱስ በራ ዮሐንስ ይናገር ሳለ እንዲህ ይላል በሰማይም ሰልፍ ሆነ ሚካኤልና መላእክቱ ዘንዶውን ተዋጉ ዘንዶውም ከመላእክቱ ጋር ተዋጋ ይላል ስለዚህ እነዚህ በውጊያ ውስጥ ይሄ ጦርነት ሆነና ከዛም ወዲያ በሰማይ ስፍራ አልተገላኘላቸውም የሚለው ነገር ተጽፎ እንመለከታለን በራይ 129 ላይ ስንመለከት እነዚህ ወደቁ ሰዎች ስለዚህ በምድር ለምትኖሩ ወዮላችሁ ሰይጣን ዲያብሎስ ጥቂት ዘመን እንዳለው አውቀ በታላቅ ቁጣ ወደ እናንተ ብሎ ይናገራል በሰማይ የምትኖሩ ግን ደስ ይበላችሁ ምክንያቱም የወንድሞች ከሳሽ እሱ ሰይጣን ተጥሏልና ተብሎ ተጻፈ ይሄ ነው የተጻፈው ታሪክ የምንመለከተው በዛው በራ ዮሐንስ 129 ላይ ደግሞ የተጻፈውን ሌላውን ታሪክ በምናነብበት ጊዜ ደግሞ እንደዚህ ይላል ወደ መሬትም ተጣለ ከመላእክቱ ጋር ተጣለ የሚለውን ነገር እናነባለን በመዝሙረ ዳዊት 13 ቁጥር 20 ላይ ደግሞ እንደዚህ የሚል ቃል ተጽፎ እናገኛለን መዝሙር ዳዊት 13 ቁጥር 20 ላይ ቃሉን የምትፈጽሙ ብርቶችና ሀያላን የቃሉንን ድምፅ የምትሰሙ መላእክትን ሁሉ እግዚአብሔርንን ባርኩ ይላል አዎ መላእክቱ ሁሉ መላእክቱ የእግዚአብሔር መላእክት ቃሉን የምትፈጽሙ ብርቶች ሀያላኖች ቃሉን ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን አመስግኑ ዛሬ መላእክት እግዚአብሔርን ያመሰግኑታል እኛስ እያመሰገነ ይሆን አዳምና ይሆን የአምላክ ከኤደን ያውቁ ነበር ኃጢአት ከሰሩ በኋላ የሀፍረትና የጥፋተኝነት ስለተሰማቸው ለዚህ ነበረ ለመደበቅ የወሰኑት ከዛ በኋላ እነሱ በሰሩት ኃጢአት የገዛ ልጆቻቸው ተገዳደሉ ቀየል እግዚአብሔር የአቤልን መባ እንጂ የእርሱን ስላልተቀበለ በተናደደ ጊዜ እንዲ ሲል ጠየቀው እንዲህ ነበረ ዘጸፍ ህዝረት አራስድስት ላይ እግዚአብሔርም ቀይልን አለው ለምን ተናድርክ ለምንስ ፊት ጠቆረ ብሎ ተናገረ ወደ ቀባይል ሲመለከት ቁጥር ሰባት ላይ መልካም ብታደርግ ፊት የሚበር አይደለምን መልካም ባታደርግ ግን ኃጢአት በደጅ ታደባለች አለው ቀይል መልካም ነገር አይወድም ስለዚህ ስለዚህ ፊቱ ተጨማደደ ክፉ በሰራን ፊታችን ይጨማደዳል ያዝናል ኃጢአት ስንሰራ ሁሌ ውስጣችን ይረበሻል ህግን ስንተላለፍ ተላላፊዎች እንሆናለን ህግን ስንተላለፍ ሁሌ እግዚአብሔርን እንገፋለን ይህ ሁሉ ነው እየሆነ ያለውና። ይሄ የመተላለፍ ህግ መጣ ሮሜ አ 16 ላይ ህግ በሌለበት መተላለፍ የለም ይላል ህግ በሌለበት መተላለፍ የለም ስለዚህ ህግ ከሌለ እኛ በምን እናውቀዋለን ኃጢአት መሆኑን ስለዚህ ነው ስለ ህግ የምናገው ነው ዊተርስ ኒውስ ሆርድ ኮሌጅ ዲክሬሽን እንዲህ ይላል መተላለፍ የሚለው ቃል ህግን ስራን የመሳሰሉትንና ሀጢአትን መጣስ ማለት ነው ይሄ ነው የዚህ ዲሽክነሪ ላይ ተተርጉሞ የምናየው ኃጢአትን መጣስ ነው ህግ ማለት ስርዓት አልበኝነት ነው ህግ የለሽነት ማለት ህግ ከሌለ ማለት ስለዚህ አብርሃም በእግዚአብሔር ህግ በሲና በመሰጠቱ በፊት ህግን ያውቅና ይታዘዝ እንደነበረ መጽሐፍ ቅዱስ ገልጾ ይናገራል ስራ አብርሃም ዘፍጥረት ምራፍ 26 ቁጥር አምስትን ስታነቡሳለ እንደዚህ ይላል እግዚአብሔር አብርሃምን ዘሩን እባር አለ ምክንያቱም አብርሃም ቃሌን ሰምቷል ፍርዴን ትእዛዜን ስርዓቴን ህጌን ጠብቋል ይላል እግዚአብሔር አዎ ይሄ ገና ህግ በዚና ከመሰጠቱ በፊት ነበረ ህግን ሲጠብቅ የነበረው አብርሃም እርግጥ ነው ከሲና ከረጅም ጊዜ በፊት የዮሴፍ ህሌና በጦጥፋር ቤት ሚስት ፈተና እንዲቋቋም ህጉ ረድቶት ነበረ ይቺ ሴት መጣችና አንተ ዮሴፍ እባክና ከኔጋተኛ ጋተኛ ማንም የለም ብቻችንን ይሄ በጣም ጥሩ ነው አለችው ይሄ ነበረ የጋበዘችው ጉጃ በዘፍጥረ 99 ለዚህ ቤት ከኔ የሚበልጥ ሰው የለም ሚስቱ ስለሆን አንቺ ከአንቺ በቀር አላት ዮሴፍ ሁሉ ነገር ለእኔ ተሰጥቶኛል ግን አንቺ ሚስቱ ነሽና ለእኔ አልተሰጠሽኝም አላት ይሄ ዮሴፍን የከለከለው ህግ ምንድን ነው አታመንዝር የሚለው ህግ ነው የከለከለው ህጉ ነው በአእምሮ መቶ የጣሰው ሰው ይ ኖሮ ዮሴፍ አብሮ ለመተኛት ምንም የሚያግደው ነገር አልነበረም እንዴት ይህን ትልቅ ክፉ ነገር አደርጋለሁ በእግዚአብሔር ፊት እንዲህ ያለውን ኃጢአት እንዴ ተሰራለሁ አላት ይህን ነው አልሰራም አል አልሰራም ዮሴፍ ማመንዘር ኃጢአት እንደሆነ ያውቃል በእግዚአብሔር ስህተትንና እውነትን ትክክልን ይለያል እግዚአብሔር ቅዱስ ትእዛዝን ሊያስተላልፍ የወሰነበትም ምክንያት እውነቱንና ሐሰቱን ለይት እንድናውቅ ትክክልና ትክክል ያልሆነውን ለይትን እንድናውቅ ነው የእስራኤል ልጆች አምላክ እንዲያገለግሉና እንዲታዘዙ ታዘው ነበር ነገር ግን በግብፅ ግዘተኞች እያሉ ረስተውት ነበረ ረስተውት ነበር ቀድሞ እግዚአብሔር ህጉን ሰጥቷቸዋል ግን ግብፅ ከገቡ በኋላ በግብፅ ቀን የለም ሰዓት የለም ሁሉ ቢሰሩ ስለነበረ ረስተውት ነበር ብዙ ነገሩ እና መዛት 1628 ላይ እንደዚህ ይላል እግዚአብሔር ሙሴን ትዛዞችንና ህጎችን ለመጠበቅ እስከ መቼ እንቢ ትላላችሁ ይላል እስከ መቼ ህጎችን ለመጠበቅ እንቢ ትላላችሁ በዛት 1630 ላይ ደግሞ እንደዚህ ህዝቡም በሰባተኛው ቀን አረፉ አያችሁ አራተኛው ትእዛዝ ከዛ በፊት ይታወቅ ነበር ህግ በሴና ከመጻፉ በፊት ይታወቅ እንደነበረ ማረጋገጫ ነው ይሄን ሄደን ስናውሳለ አዎ የአምላክ ህግ ለጽንፈ ዓለም ዘላለማዊ መብት መሰረት ነው አዎ ዘላለማዊ መብታችን መብቴ ነው ስትል ህግ ከሌለ መብቴ ነው ማለት አትችልም መብት የሚሰጥህ ህግ ነው መብት የሚሰጥሽ ህግ ነው ስለዚህ መብቴ ነው ይሄማ መብቴ ነው ህግ ከሌለ እንዴት መብቴ ነው ማለት ይቻላል አምላክ መንግስቱን የሚያስተዳድርበት ህግ ያለው መሆኑ ሊያስደንቀን አይገባም እግዚአብሔር መንግስት ነው አለማት ሁሉ ፈጣሪ ነው ስለዚህ መንግስት ዓለም የራሷ የሆነ ህግ አላት ኮስሞስ የራሷ የሆነ ህግ አላት ስለዚህ እግዚአብሔር ያስተዳድራታል ምንም አይነት ስምምነት ሳይኖር ያለ ህግ ደስተኛና አስተማማኝ የሆነ ህብረተሰብ ሊንቀሳቀስ አይችልም ልጆች እንኳን ያለ ደንብ ጨዋታ መጫወት አይችሉም ታዲያ የአምላክ መንግስት የሚከተለውን መመሪያ መከተል አለበት ቢባል የሚያስገርመው ነገር እስኪ ነገሩኝ ምንድን ነው ምንድን ነው ምንም የሚያስገርም ነገር የለም እኛ ኮ ህግ ባይኖር ኃጢአተኛ ልንባል አንችልም ህግ ባይኖር ተሳሳት ልንባል አንችልም እግዚአብሔር ህግን ከሻረው እኮ እኛ ብሎ ሊነግረን የሚችል ሰው መኖር የለበትም ይሄ ሲሆልም ማነው ፍርድና ትንሳኤ የሚባል ነገር የዘላለም ህይወትና የዘላለም ሞት የሚባል ነገር መከሰት የለበትም በዚህ ምድር ላይ ለምን ህግ የለማ ህግ ከሌለ ይሄ ነገር አይኖርም ምክንያቱም ህግን ከጣሰው ክርስቶስ ኢየሱስ ካነሳው ያንን ልንባል በፍጹም አንችልም ሐዋርያው ጳውሎስ በአንደኛ ቆሮንቶስ 143 ሲጽፍ እግዚአብሔር የውከት አምላክ አይደለም አዲስ ኪዳን ህግን አያስወግድም ከዚህ ከሚጠይቅ ህጉ የሚገኝበትን ምክንያትና እግዚአብሔርን ትእዛዝ እንዴት መታዘዝ እንደምንችል በተሻለ ሁኔታ አዲስ ኪዳል እንድንረዳ አድርጎ አስቀምጦልናል እንድናውቀው እንድናስተውለው እንድንመረምረው አድርጎ አስኢየሱስ በዮሐንስ ምራፍ 14 ቁጥር 15 ላይ እንዲህ ብሎ ተናገረ ብትወዱኝ ትእዛዜን ጠብቁ ስለዚህ ትእዛዝ አለ ማለት ነው የተናገረው ኢየሱስ ነው ሰው አይደለም እንዲያውስ ኢየሱስ ከብሉኝ ኪዳን በመጥቀስ ትእዛዝ ሁሉ ለመጠበቅ መሰረት የሆነውን ፍቅር መሆኑን ጠቁሞ አስቀምጦ እንመለከታለን ማቴዎስ ሰባት ላይ እንደዚህ ይላል ጌታ አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ሀሳብህ ውደድ ብሎ ይናገራል እና እግዚአብሔርን ስንወደው ትእዛዙ እንወደናለን ቁጥር 38 ላይ ታላቂቱና ፊተኛቱ ትእዛዝ ይህች ናት ይላል አንደኛው ታላቁ እና የመጀመሪያው ትእዛዝ ኢየሱስም እንዲህ አለ ሁለተኛይቱ ይህችን ትመስላለች እርሷም ባለንጀራህን እንደ ነፍስህ ውደድ የምትለውናት የመጀመሪያ እግዚአብሔርን በፍጹም ነፍስህ በፍጹም ሀሳብህ በፍጹም ልብህ ውደድ ይሄ የመጀመሪያ አራቱ የእግዚአብሔር ትእዛዛት በአስር ትእዛዛት ውስጥ አራቱ ናቸው ከዛ ስድስቱ ደግሞ ባለንጀራሃን እንደራስ አድርገው በሰውና በእኛ መካከል ያለ ህግ ነው ዛሬ በምድር ላይ የተጻፉ ብዙ ህጎች ቢኖሩም ይህንን የሚተካ ህግ ግን በምድር ላይ በፍጹም ሊገኝ አይችልም በማቴዎስ 22 ቁጥር 4 ላይ በእነዚህም በሁለቱ ትእዛዛት ህጉ ሁሉ ነቢያትም ተሰቅለዋል እግዚአብሔር በሙሉ ልባችን ነፍሳችንና ሀሳባችን የምንወድ ከሆነ መጠበቁ ከባድ አይደለም ለፍጹም አይከብደን የመጀመሪያዎቹ አራት ዛዛት በመጠበቅ ይህ ፍቅር እንደምንገልጥ ምንም ጥርጥር የለውም እግዚአብሔር በሕይወታችን እንደኛ መሆን አለበት ማለት ነው አምልኳችን ለእርሱ ብቻ ሊሆን ይገባል እግዚብሔር ልናመልከበ አክብሮትና ስግደት ለቅዱስ ስሙ ሊሆን ይገባል ያ መሆን አለበት እያንዳንዱ ሰንበት ቀጠሯችን ከእርሱ ጋር ለማድረግ መጓጓት አለብን ምክንያቱም ክርስቶስ እኛን ከፊታችን ይጠብቀናል ሊያሳየንና ሊወደንም ሁልጊዜ ተዘጋጅቷል በእርግጥ ራሳችን እንደምንወድ ጎረቤቶቻችን ጓደኞቻችን የምንወድ ከሆነ በእርግጥ ለቤተሰባችን አክብሮትና ክብር ይኖረናል ማለት ነው ነገር ግን ራስህን እንደምትወድ አድርገህ ሌላውን የማትወድ ከሆነ ለሌላው አክብሮት ሊኖርህ አይችልም ያ ነው ሃይማኖት ከሌለ ህግ የለም ማለት ነው ህግም በሃይማኖት ትታወቃለች ለህይወት ዋጋ መስጠት ያስፈልጋል ወገኖች ወይ ጌታን ስናምን ነው ሁሉን ነገር የምናደርገው በስነ ምግባር መጠበቅ የምንችለው ጌታ ሲኖር ነው ለሌሎች ንብረት አክብሮት ስንሰጥ ነው የእኛ ንብረት ሊከበርልን እርስ በርሳችን ባለገኝነት ረገድ ሀቀኞች ስንሆን ነው ሌሎች ለእኛ ሀቅ የሚጠነቀቁልን ሌላውን ለሌሎች ስንታመን ነው ሌሎች ለእኛ የሚታመኑት ስለዚህ የሌላውን መመኘት አያስፈልግም በዚህ መሰረታዊ ስርዓቶች በጣም አስደናቂ ቢሆኑም ሊመሩባቸው የሚችሏቸው የተማሉ መሰረታዊ ስርዓቶች ናቸው እነዚህ ህጎች እና ህጎች መከበር አለባቸው በእግዚአብሔር ፊት ሁል ጊዜ ማቅረብ አለብን የሰው ልጅ ጠባይን ለመቆጣጠር ከ ሚሊዮን የሚበልጡ ህጎች እንዳዘጋጀ ይገመታል ኢማን 35 ሚሊዮን ስራኤሎች አንድ ጊዜ ሰንበትን ለመጠበቅ ህጋ ጋውተው ነበረ ግን ሰንበትን መጠበቅ አልቻሉ አሁን ደግሞ 35 ሚሊዮን የሚጠጋ ህግ በምድር ላይ ወጥቷል ነገር ይሁን እንጂ አምላክ በአስርቱ ትእዛዛት ውስጥ ሰብአዊ ባህርያት በሙሉ የሚዳስሱ መሰረታዊ ስርዓቶችን ሰጥቷል እንዲህ ያለው ፍጹም ህግ ሊጽፍ የሚችል አምላክ ብቻ ነው መጽሐፍ ቅዱስም ስለዚህ ጉዳይ እንደዚህ ይላል መዝሙር 19 የእግዚአብሔር ህግ ፍጹም ነው ነፍስን ይመልሳል ህጉ ፍጹም የሆነበት ምክንያት የአምላክ ባህሪ ነጸብራቅ ስለሆነ ነው አምላክን ሳያውቁ ህግን አውቃለሁ ማለት ሞኝነት ነው አምላክ በሌለበት ህግን ለማስጠበቅ መጣር ሞኝነት ነው ጠባቂዎች ህግ ጠባቂዎች በከንቱ ይደክማሉ መዝሙር ዳዊት 27 ላይ ሄዳችሁ ታለጉ ያለ እግዚአብሔር ህግ መጠበቅ ከንቱ ነው በከንቱ ይደክማሉ ይላል ቃል 27 ላይ ሄዳችሁ ዳዊት ላይ አውገስት አስትሮንግ የተባለ አንድ የመጽሐፍ ቅዱስ ምሁር እንዲ ሲል ጽፏል ህግ የአምላክ ባህሪ ብቻ ነው ይላል የአምላክ ባህሪ ነው የእግዚአብሔርን ባህሪ መላበስ የምትፈልጉ ከሆነ እኔን ምሰሉ የሚለውን ኢየሱስ ማወቅ የምትፈልጉ ከሆነ ህጉ ሁሉ የሚኖራል ዛሬ እንላለን አስር ትእዛዛት የእግዚአብሔር የማይለወጥ ባህሪው ነው ሌላ አይደለም ልንሰብረው ልንቀደው አንችልም ፍጹም ህግ በመሆኑ ፈጽሞ ሊለወጥ አይችልም ልክ እግዚአብሔር አይለወጥም ነገር ግን በዘላለም በዘላለም አንድ ነው ስለዚህም መንግስቱ መርሆች በሁሉም ጊዜና በሁሉም ቦታ አንድ ሆነው ይቀጥላሉ ይጓዛሉ ሉቃስ 1617 ላይ ጌታ ኢየሱስ ክርስቶስ የተናገረውን ነገር ልንገራችሁ እውነተኛ ኢየሱስ ሲናገር እንደዚህ አለ ታማኙ ኢየሱስ ሲናገር ነገር ግን ከህግ አንዲት ነጥብ ከምትወድቅ ሰማይና ምድር ቢያልፍ ይቀላል ልንገራችሁ ተሽሯል የምትሉ ሰዎች ኢየሱስን አታምኑም ማለት ነው ኢየሱስን የምታምኑ ከሆነ ነገር ግን ከህግ አንዲት ነጥብ ከምትወቅ ሰማይና ምድር ቢያልፍ ይቀላል አለ ኢየሱስ ራሱ ታዲያ ኢየሱስ ወይስ የኛ ሐሳብ የቱ ይሻላል ነገር ግን እንዲህ ትላላችሁ አስር ትዛዛት ደስታዬን ስለሚወስድብኝ ሁል ሰላም አይሰማኝም ልትሉ የምትችሉ ሰዎች ልትኖሩ ትችላላችሁ እግዚአብሔር ህጉን ለሰው ሸክም እንዲሆን ወይም ደስታውን እንዲገድብ አልሰጥም እግዚአብሔር እግዚአብሔር ይመስገን ህጎቹ የነፃነት ህግ ተብለው ይጠቀሳሉ በዚህ በተቀራኒ አምላክ አላማውን ሀዘንና በደለኛነት ነፃ እንዲሆን ሰጥቶናል ህጉ የሁሉም ነፃነትና ደህንነት በሁሉም ቦታ ለማረጋገጥ የተሰጠ ነው ወገኖች ሆይ እስኪ ማንም ባይሰማ እናንተ ብትዋሹ ውስጣችሁ ነፃ ይሆናል አይሆንም መረበሹ ይቀራል አይቀርም ሁል ጊዜ ስህተታችሁን እያሳችሁ መረባችሁ አይቀርም ነገር ግን ባትዋሹ ሁሌ ደስተኞች ናቸው ፈገግተኞች ናቸው ደስ ይላችኋል አይ እንደው ክብ ፊት ነው የሚኖራችሁ ሰዎች ሊወዱት የሚችሉ ለመቅረብ የሚፈልጉት ፊት ሁሉ ይኖራችኋል ከዚህ በተቃራኒ አምላክ ዓላማው ዚህ ሀዘንን ለማስወገድ የሰጠው ህግ እንደሆነ ልታስተውሎ ያስፈልጋል በዘዳግም ምራፍ 5 ቁጥር 29 ላይ እንደዚህ የሚል ነገር አለ እግዚአብሔር እንዲህ አለ እንዲፈሩኝ ሁሉ ግዜም ሁሉ እንዲጠብቁ እንዲህ ያለ ልብ ምን ነው በሆነላቸው ይላል እግዚአብሔር ነው በሆነላቸው ተዛዘን ሁሉ የመጠበቅ ምን በሆነላቸው ለእርሱም የዘላለም ለልጅ ልጆቻቸው መልካም ይሆንላቸው ዘንድ ይላል እዛ ሄደን ስናል ለእነሱም ለልጆቻቸውም ለዘላለም መልካም ይሆንላቸው ዘንድ እኛን ከአደጋ ለመጠበቅ በድልድዮች እና በተራራዎች መንገዶች ላይ የጥበቃ መከላከያን እንገነባለን እግዚአብሔር በህይወት መንገድ ላይ እንዲጠብቀንና እንዲጋርደን ህጉን ሰጠን ህጉ ጠባቂያችን ነው እግዚአብሔር ህጉን የሰጠን ሌላ ምክንያት አለ ሮሜ 3 ላይ በህግ ስለሚታወቅ ነው ኃጢአት የሚባለው ነገር ምንድነው ነው ሮሜ የሚናገረው በህግ ነው ሮሜ ሰባትም እንደዚህ ይላል ጳውሎስ እንዲህ ብሎ ተናገር በዛ ላይ ነገር ግን በህግ ባይሆን ኃጢአትን ባላወቅሁ ነበር ይላል ስለዚህ ኃጢአት ብለን ከተናገርን ህግ አለ ማለት ነው ኃጢአት ከሌለ ደግሞ ህግ የለም ማለት ነው ስለዚህ ኃጢአት አለ ህግ አለ ማለት ነው ህጉ አትመኝ ባላ ላይ ኑሮ መመኘት ክፉ መሆኑን ባላወቁ ነበር ይላል ሮሜ ሲናገር ሳለ ተገዥዎቿ ውብና እጅግ የላቀ ነው ብለው ስላመኑባት ልዕልት አንድ ታሪክ ዛሬ ልንገራችሁ እች ሊሊት ከስሯ ያሉ ሰዎች በሙሉ አንቺ በጣም ቆንጆ ነሽ አንቺ በጣም ታምር ያለሽ አንቺ ውብ ነሽ እያሉ ሁሌ ይነግሯታል ሴት እና ስለዚህ እሷን ራሷ በጣም ቆንጆ በምድር ላይ ካሉት ሁሉ የተሻለች ሴት እንደሆነች ነበረ ሁሌ የምታስበው እና የዚህ አይነት ሀሳብ ሳላት ራሷን አኩርታ በጣም ዘንጣ ለባብሳ ትወጣለች ግን ፊቷን በመስታወት አይተው አታቅም ይሁን እንጂ አንድ ቀን አንድ ነጋዴ ወደ መንደሯ መጥቶ መስታወት ሸጠላት እና መስታወቱን ሸጠላትና መስታወቱን ስትመለከት በመልኳ በጣም ከመደንገጧ በላይም መስታወቱን ወረወረችና ሰበረችው ሰበረችው የእግዚአብሔር ህግ እንደ መስታወት ነው እንደ ልልቲቱ የምናየው ነገር ላያስደስተን ይችላል ህጉን ማጥፋት ወይም ችላ ማለት ግን ሁኔታዎችን ሊለውጣቸው አይችልም የእሷ መስታወቱን መስመሯ እሷን ቆንጆ ሊያረጋት አይችልም የእሷ መስታወቱን መጣሏ እሷን ሊለውጣት በፍጹም አይችልም መስታወቱ ተሰበረ ግን እሷ ሁሌም መጥፎውና ነው የምትቀጥለው አስቀያሚውና ነው የምትቀጥለው ከዛ ውጭ ሌላ የሚመጣ ነገር አይኖርም የእግዚአብሔር ህግ እንደ መስታወት ነው ስንል እንደ ልልቲቱ የምናየው ነገር ላያስደስተን ቢችልም ህጉን ማጥፋት ለመለወጥ ማሰብ ግን ሌላ ወንጀል ሌላ ስተት በስተት ላይ ስተት መደረብ ሆኖ ስለሚታወቅ ይህንን ነገር መከላከልና ማየቱ ለእኛ በቂ መፍትሄ ሊሆን አይችልም ስለዚህ ህግ ተሽሯል የምትሉ ሰዎች ዛሬ ልንገራችሁ መጽ ቅዱሳችሁን ያጥ ነው የአምላክ ህግ ኃጢአታችን የሚጠቁም ከመሆኑም ሌላ አዳኝ እንደሚያስፈልገን እንዲሰማን ይረዳናል ምክንያቱም ህጉ ችግሩን የሚያሳየን ኃጢአትን ለማሸነፍ ወይም የጥፋተኝነትን ስሜት ለማስወገድ የሚያስችል ኃይል ሊሰጠን አይችልም ህጉ ያን አይሰጠንም ህግ እንድናሸንፍ አያደርገንም ያንን ስልጣን አይሰጠንም እንድንድና አያደርገንም ህጉ ወደፊትም ምንም ያህል መልካም ነገር ማድረግ ብንችል እንኳ ቀደም ሲል የፈጸምነውን ኃጢአት ሊደመስስልን በፍጹም ህጉ አይችልም ታዲያ ይቅርታ ማግኘት የምንችለው እንዴት ነው ነው ሞት ከሚባለው ከተጣሰ ህግ ቅጣት እንዴት ልንድን ነው ጥያቄው እሱ ነው ያን የሚያድነን ጌታ ኢየሱስ ክርስቶስ ብቻ ነው የታረደው በግ ነው የሚያደ ሌላው አይደለም አምላክ በደንገነት በሮች ላይ የሰማይ ዘላለማዊ መሰረታዊ ስርዓቶችን አለመታዘዝ ሞትን እንደሚያመጣ የሚያሳይ ስላዊ ማሳያ አበርክቶ ነበር አምላክ ሰውን ለማዳን ባለው ቅድ የኃጢያተኛውን እምነት ለማሳየት አንድ ንጹህ በግ በማቅረብ ነበረበትና ቀረበ አው ይህ አምላክ የአዳም የጣሰውን ህግ መንገድ ለመመለስ ሲል ንጹህ የሆነ የአምላክ ልጅ እንዴት መሞት እንዳለበት አሳይቷል ለምን ሞተ ብትሉ አዳም ህግ ስለጣሰ ነው የሞተው ሌላ ጉዳይ አይደለም ኢየሱስን ያስገደለው ኢየሱስን ያሰቀለው የህግ መጣስ ነው ህግ ባይጣስ ኢየሱስ አይሞትም ነበረ ህግ ቢጣስ ኑሮ ህግን ትቸዋለው ቀጥሉ ይል ነበረ ምክንያቱም እግዚአብሔር ባህሪውን መጣስ አይችልም ባህሪውን መለወጥ አይችልም እግዚአብሔር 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 ነው ባህሪውን መለወጥ ስለማይችል ነው ኢየሱስ ወደዚህ የመጣው የእግዚአብሔር በግ የሆነው ክርስቶስ የሰውን ቅጣት ይቀበልና የመሞቱንም ተቀበለ የሰው ልጅ ተመልሶ የሚድንበትን ብቸኛ መንገድ ይህ ነበረ የተጣሰው ህግ በእርግጥ ሊያድነው አልቻለም ሐዋርያ ጳውሎስ እንዲህ ብሏል ገላትያ 3 ላይ ህያው ሊያደርግ የሚቻለው ህግ ተሰጥቶ ቢሆንስ ይላል እውነት ጽድቅ ከህግ በሆነ ነበር እውነት ነው ህጉ ቢያደነ ኑሮ ክርስቶስ መሞት አያስፈልገውም ነበረ የህግ መርሆች በጣም አስፈላጊ ባይሆኑ ኑሮ እንዲህ ሊለወጡና የሰው ኃጢአት ይቅር ይባል ነበረ ይሁን እንጂ የአምላክ ባህርያት መሰረታዊ ስርዓቶች ናቸው እግዚአብሔር በፍቅሩና በምረቱ ከሰማይ መሮች ጋር ፍጹም የሚስማማውን ሰው ለማዳን መንገድ አገኘ ይሁን እንጂ ኢየሱስ መስዋዕት ህጉን አያስወግደውም ኢየሱስ መስዋዕት ስለሆነ ህጉ አይወገድም አዎ ሰው ያስባል ዛሬ ህግ አያድንም በፍጹም አያድን ሊያድንን አይችልም ህግ ኃጢአታችን ነው የሚያሳየው አታድርግ ነው የሚልን ህግ ሌላ ነገር የሚያመጣው ነገር የለም ህግ ከመስታወትነት ያለፈ የሚያገለግለው ነገር የለም አንድ ወደ እግዚአብሔር ሊያስጠጋን አይችልም ህግ እዛ በፊት ያለውንም ወደፊት የምንሰራውንም ህግ ህግ አይከላከልልንም የሚከላከል አይደለም የህግ ተግባሩ መስታወት መሆን ነው የህግ ተግባሩ ማንነታችን ማሳየት ነው ራሳችን ማን እንደሆነ እንድናውቅ ማድረግ ነው ከዚህ ያለፈ የህግ ሌላ ትርጉም የለው ይህን ነው ማወቅ የሚያስፈልገው ወገኖች ሆይ አዎ ቆም ብለን እናስብ ዛሬ ብዙ ሰዎች ስለ ህግ ብዙ ነገር ይናገራሉ ህግ ተሽሯል ህግ አይገዛንም ህግ አሮጌ ነው ህግ ፊደል ነው ህግ ይገላል የሚሉ ሰዎች አሉ አዎ እውነት ነው መጨረሻ ዘመን ፍርድ አለ እኛ ደግሞ በፍርድ ፊት እንቀርባለን ስንቀርብ ደግሞ የሚጠቀስ ወንጀል አለ ወንጀሉ ደግሞ የሚዘረዘረው በህጉ አንጻር ነው ለምሳሌ ወደ አንድ ፍርድ ቤት ሄዳችሁ ብትቆሙ እዛ ውስጥ ከሳሻችሁ ስለእናንተ ብዙ ታሪክ ቢናገር ዳኛው ከሳሹ በተናገረው አንጻር አይፈርድም ዳኛው የሚያገላብጠው ህጉ ምን ይላል ነው የሚለው አዎ ህጉ በሚለው አንጻር ሰውየው በደለኛ ሆኖ ተገኝቶ ከሆነ ዳኛው ፍርድ ይሰጣል ጠበቃው ደግሞ የሚከራከርለት ለዛ ሰው ህጉ አይፈርድበትም ምክንያቱም ይሄንን አንቀጽ ይሄንን ህግ አልተላለፈም ይሄንን ህግ ባልተላለፈበት ሁኔታ ሊፈረድበት አይችልም ብሎ ነው ዘብ የሚቆምለት ስለዚህ ዛሬ ቆም ብለን እናስብ ኢየሱስ ክርስቶስ ሰማይና ምድር እስኪ ድረስ ከህግ አንዷ አታልፍም ብሎ ተናግሯል ህግ ባልኖረ ኃጢአት አይኖርም ነበረ ኃጢአትም ከሌለ ደግሞ ፍርድ የለም ማለት ነው ህግ ከሌለ ጸጋ አያስፈልገንም ጸጋ የእግዚአብሔር ፍቅር ምረት ከሆነ ጸጋ አስፈላጊነቱ ትልቅ ነው ማለት ነው ጸጋ የሚያስፈልገን ከሆነ መስቀሉን ልናስወግድ እንችላለን ለምን መስቀል አይኖርም ምክንያቱም ጸጋው ለኛ መስቀሉ የሚያስፈልገን ከሆነ በእርግጥ አዳኝ የማያስፈልገን ከሆነ ደግሞ አዳኝ አያስፈልገንም ህግን ብታስወግዱ ደግሞ ኃጢአትንና ጸጋን የመስቀልንና የአዳኝነትን አስፈላጊነት ለማጥፋት ትችላላችሁ ማለት ነው ይህን ነው ዛሬ ማወቅ የሚያስፈልገው እና ዛሬ በእግዚአብሔር ህግ ላይ የተማርነውን ትምህርት ሁላችሁም ሰምታችኋል በዚህ ህግ ላይ ብዙ ጉድሎቾች ይወርግናለ ህጉን ስናስወግድ ኃጢአት ይሆንብናል ስለዚህ ህጉን ስናስወግድ ኃጢአትን ልናስወግደው አንችልም ህጉን ልለውጠው አንችልም በፍጹም አንችልም አንችልም ለዚህ ነው በዮሐንስ 316 ላይ እግዚአብሔር እንዲሁ አለምን ወዷልና አንድ ልጁን እስኪለውድ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ህይወት የሆንለት ዘንድ እንጂ ተብሎ የተጻፈው የዘላለም ህይወት የሆነውን ጌታ እንድናውቅና በእሱ እንድንደገፍ የዘላለም አምላክ እግዚአብሔር በጸጋ ይርዳን ስሙን አክብር እንድንገኝ እግዚአብሔር ይፈልጋል እስኪ ዛሬ ጌታ ሆይ እስከዛሬ ህግን የለም ብዬ ተናግር ያለሁ ወይም ባለማስተዋል ኃጢአቴን ለማየት ሳልፈልግ በኃጢአት ስደስት ቆይቻለሁ አሁን ግን ኃጢአቴን በፊትህን እናዘዛለሁ የምትሉ ሰዎች በግራችሁ ቁሙና ብረን ንጸልይ እግዚአብሔር እንዲህ ይላል አዎ ኃጢአትህን ይቅር ብያለሁ ፍጭ ይላችኋል አሁን በዚህ ቅጽበት እግዚአብሔር አንስቶታል ከእናንተ እስኪን እግዚአብሔር ሆይ ኃጢአታችን ከእኛ ስለምታነሳ ይቅር ስለምትለን ሁል ጊዜም በፊታችን ስላለ ክብርና ምስጋና ለዘላለም ለአባታችን ለአንተ ይሆን ስለማትሆን እናከብረሃለን እናመሰግንሃለን በአንተ መሆን እንድንችል እለት ለተጸጋሃ እንድታበዛለን በክርስቶስ ኢየሱስም እንለምንሃለን እግዚአብሔር ሆይ ከኛ ጋር አሁን የተላለፈነውን ኀጢአት ሁሉ ይቅርበለን ማስተዋልን ስጠን ክብርህን አንታብዛልን በኢየሱስ ስም አሜን